በዛ በበረሃ ሰማሪ በሌለበት ቸርች በሌለበት ነገሮች በሌለበት በጣም በሚያስፈራ የነበረበት ሰዓት የሞድባብ አያሉን ተቆጣጥሮት በነበረ ሰዓት ሰሊናን እስከመጨረሻው አይቶ የተቀበላት ጌታ የወደዳት ያከበራት ያጸደቃት ሃሌሉያ የዛኔ ባዶ ነገር ተሰማ። እኔ እግዚአብሔር እንደ ፈቀዳ ሴት አልነበርኩም። እኔ ቤተክርስቲያን እንደ ተጠነቀቀላ ሴት አልነበርኩም። ሰሊና ተኬ ይባላል። አሁን አዲስ አበባ ነኝ ያለሁት። መቀመጣው ኖርዌይ ነው። ጌታ ኢየሱስ የተባረከ ነው። ሃሌሉያ። እድል ነው መቆም ስለ እግዚአብሔር ማውራት። ጊዜውን ጠብቆ ደግሞ ተራ ደረሰኝ። ክብሩን ሁሉ እግዚአብሔር ይሰድ። ከእናንተ በላይ እኛ ስደት ላይ ምን ኖር ሰዎች እንረዳዋለን። እንዲህ አይነት ጉባኤ መገኘት ምን እንደሆነ እድል ነው። እድል ነው። እድል ነው። እድል ነው። እግዚአብሔር የሰጣችሁ እድል ነው። ለምንም የማይገኝ ኢየሱስ ጌታ ነው። እኔ ወደዚህ ቤተክርስቲያን የተቀላቀልኩት በ2017 መጨረሻው የ18 መጀመሪያ ይሆናል። ዩቲዩብ ቁጭ ብዬ እዛ በኖርዌይ የምቀመጥበት ከተማ ዩቲዩብ ያለውና ምስክርነቶችን ነው ማየው። ብዙ ጊዜ አለፍ አለፍ ይያልኩኝ አየሁት ፓስተር አንድ ሴትዮ ነጻ ሲያወጣ እግዚአብሔር ይመስገን። ሃሌሉያ። ሴትዮዋ በጣም በብዙ ስራት ውስጥ የነበሩ ሴትዮ ናቸው። ወንጌልም አጠገባችንም እናታችንም ቢሆኑ ወንጌልን ነግራቸው ማንቸር ሴትዮ ናቸው። ይረዱናል ብለንም አናስባቸው። በእድሜ የጠኑ ናቸው። ከ20 አመት በላይ የሆነ ችግር ነው ችግሩና ከነጻ ከወጡ በኋላ ፓስተር አንድ ነገር ጠየቃቸው። እንዴት መጡ ወደዚህ ሲላቸው ቴሌቪዥን አይቻሉ። እንዴ ይቻላል እንዴ? ወንጌል በዛም ይደርሳል አልኩኝ። ለቴሌቪዥን የሚባል ነገር የነበረኝ አንደርስታንድ አቅም ያለው ቸርች ቲቪ እንደሚኖረው ነበር። እግዚአብሔር ግን ያንን ብርሃን ሰጠኝ። ይቻላል ሰው ሊነግራቸው የማይችል በየቤቱ ያለውን ነገር እግዚአብሔር በዚህ ይደርሳል። አው ኮንታክት ላደርጋቸው አልኩኝ። ላግዝ የቻልኩትን አልኩኝ። ደወልኩኝ። እዚህ ያሉ እህቶች አገኘኋቸው። ሬጅስተር አደረኩኝ። ፓርትነር ጀመርኩኝ ማለት ነው። ከዛ ወዲያ በቃ ብዙ ምስክርነት የዚህ ቤት አያመልጠኝም። እግዚአብሔር የተመሰገነ ይሁን። ቀስ እያልኩኝ ወደ ፓስተር ትምህርቶች መጣሁኝ። ፓስተር እምነት የሚል ትምህርት የሚገርም ትምህርት ያስተምር ነበር። ጽፌ ነው የተማርኩት። ፓስተር የጌታ ኢየሱስ ያክብር። ሃሌሉያ። ተጠቀምኩኝ። በጣም ገረመኝ። ምክንያቱም እኔ ጌታ ከልጅነቴ ከኋላ ከኋላ ብሄድም ብርሃኑ በርቶልኝ ጌታ ነው የተቀበልኩት። እግሬ ኖርዌይ ሲረግጥ ነው በዛ በበረሃ ሰማሪ በሌለበት ቸርች በሌለበት ነገሮች በሌለበት እኔ ኢየሱስን ኪችኔ ውስጥ አራሶኜ ቤቴ ውስጥ ችግሬ ውስጥ ነው ማቀው። የምድረ መዳ አባቴ ነው። እና እንደዚህ የተያያዘ ነገር ወጥ የሆነ ነገር ትምህርት ምናምን የለኝም። እግዚአብሔር ግን ያስተምራል። አዎ ያስተምራል። ኢየሱስ ጌታ ነው። እና በዚህ መሃል ትምህርት መከታተል ጀመርኩኝ። ልባችን ተነሳ ወደዚህ ልንመጣ። እኔም ባለቤቴም ፌስ ክሊኒክ እንዳለ ሰማን። እንምጣ ተባባልን። ለመምጣት መዘጋጀት ላይ ያለን እኔ የሶስተኛ ልጄን እግዚአብሔር ባርኮኝ ወልጄ ቁጭ ብዬ ነበርና ወደ አፍሪካ ልትመጣ ስትል አንዳንድ ነገሮች አሉ። የህክምናው ፕሮሰስ መጨረስ አለባቸው። ክትባት ምናምን መውሰድ አለባት። 2 ወር 3 ወር ሲሉ እስከ 6 ወር ቆየን። እሷ 6 ወር መሆን ነበረባት። እና ቫክሲኔሽኑን ከወሰደች በኋላ ጨርሰን ልንዘጋጅ መቀንን ስንቆጥር በአጋጣሚ ስራችን ላይ ተበላሸ። እኔ ቁጭ ብዬ ልጅ እያሳደግኩ ነው። ባሌ ይሄ ሌላ ጊዜ የሚመሰክር የራሱ ምስክርነት አለው። ግን ስራ አቆመ። ምን እናደርግ? 5 ሰዎችን ወደ አፍሪካ የምንመጣው ብዙ ነገር ያስፈልገናል። ቤተሰብም እዚህ ያሉን ከኛ የሚጠብቁ እና ብዙ ነገር ይፈለጋል። ምን እናደርግ እያልን እያለ አይ በቃ እኔ እሄዳለሁ፣ ትንሿንም ይዤ ቢሆን እሄዳለሁ፣ አንተ ልጆቹን 2ቱን ይዘህ እዚህ ትቀያለህ እየተባባልን እያለ አንድ ነገር አካውንቴ ውስጥ ገባ። ምንጩ ስራዬ ነው፣ ግን መሽን የሰራሁት ጌታ ነው የሚያውቀው። ዳጎስ ያለ ብር አስገቡልኝና እንዴ ምንድን ነው ብዬ ስጠይቃቸው እንዲህ ምክንያት ነበር አሉኝ። ጌታ ይባረክ፣ እግዚአብሔር ይስጣችሁ ብዬ አመስግኜ ትኬት ቆረጥን፣ ተዘጋጀን፣ ወደዚህ እንመጣ። መጣን ወደዚህ። እግዚአብሔር የተመሰገነ ይሁን። መጣን። ሰዓቱ 2019 ላይ ነው። እንደገባን በ5ኛው ቀን ኮሮና የሚባል ነገር እዚህ ዓለም ላይ መጣ ተባለ።
ኢትዮጵያ ደግሞ ከ15 ቀን በኋላ መጣ ተባለ። በዚህ መሃል ፌስ ክሊኒክ ባለቤት ሄደ። እኔ ልጆች ይዤ ቦታው ስለማይመች አልሄድኩም። ፌስ ክሊኒክ እሱ ሄደ። በሚገርም ሁኔታ እግዚአብሔር ድንቅ ነገር አደረገ። በቃ ታጠቀ። እንዲህ በሩቅ የሚያቀውን ኢየሱስን አይቶ መጣ። በጣም ደስ አለን። እግዚአብሔርን አመሰገነን። በዚህ መሃል የመመለሻ ሰዓቱ ደርሶ እሱ ተመለሰ። የኔ ቲኬት ትንሽ አስረዝሞ ነበር። ተመዝግበን ስለነበረ ፍላጎቱ ስለነበረ እንደኔ እንግዶች ብዙዎች ስለነበሩ ፓስተር በዛ ቀውጢ ሰዓት እዚች አዳራሽ ውስጥ እኛም ተማርን። ጌታ ኢየሱስ ይባርክ። አስታውሳለሁ ጊዜውን በጣም በሚያስፈራ የነበረበት ሰዓት የሞድባብ አየሩን ተቆጣጥሮት በነበረ ሰዓት ፓስተር የሚገርም ነገር አስተማረን። ስንቆነን አልፈራንም። የስድስት ወር ልጅ ይዤ ብትታመምብኝ ምን ትሆናለች የሚል ፍርሃት ነበረኝ። እግዚአብሔር ከዛ ገላገለኝ። መንገድ አልተዘግቶ ነበር፣ ግን ዜጎቹን ሰው በየሀገሩ ስለሚሰበስቡ እኛም ኖርዌዎች በዛ አዙሮ በሱዲን በምን ወደ ኖርዌይ ተመለስን። ከዛ በፊት ከመመለሳችን በፊት ትልቁ ምስክርነቴ አንድ እዚህ ጋ ነው። ቤተክርስቲያን የፈንድሬዝ አዘጋጅታ ነበር ይሄ ቤት ሊገዛ እና ተጋበዝን። በጣም ደስ የሚል ቀን ነበረ። ወደዛ ለመሄድ በጣም ኤክሳይትድ ሆነን እና ባለቤቴ ልብስ እየለበስኩኝ ስልኬ መሴጅ ደረሰው። እዛ ብር ከላኩልኝ ሰዎች ግማሹ ስህተት ነው ያንቺ አይደለም አሉኝ። አይ ደርሻለሁ ግድ የለም። እና እግዚአብሔር ምድረ በዳ ላይ አስተምሮኛል ክብር አለ ማለት ነው። በተለይ በኢኮኖሚ በኩል እግዚአብሔር አይደራደርም። ኢየሱስ ጌታ ነው። እና አየሁትና አይ ዴቪል በቃ በሳጭተሃል ማለት ነው እንሄዳለን። እግዚአብሔር ደግሞ ድንቅን ያረጋል። አላወራሁትም ባለቤቴን፣ ልጆችም ስለነበሩኝ ሰዓት ለመድረስ መጣን። ድንቅ ጊዜ ነበረ፣ በጣም ድንቅ ጊዜ ነበረ። ፕሮግራሙ ተጀምሮ ሰው ያቅሙን እግዚአብሔር የረዳውን ያደርግ ነበረ። ባለቤቴ ስንት እንጻፍ ሲለኝ ካልኩሌት አደረግኩት። የግማሹ ሚሊዮን በኢትዮጵያ ስንት ነው? ይሄን ያህል ነው። ደብል ባረገው ይሄን ያህል ነው። ሳጣያንን እንቅደመው ተባባልን። እሱ መልሶ ያለን የሆነ ማውንት አለ፣ እሱን ደብል አድርገን እኛ ለቤተ ክርስቲያን ዘርዘራን። እግዚአብሔር የተመሰገነ ይሁን። አጻፍንና ሄድን። በጣም ገርሞት ባለቤት ያየኝ፣ አይ ተው እኔና እሱ እንተዋወቃለን። እንዲህ ነው ሁሌ ምኖረው፣ እንዲህ ነው እግዚአብሔር፣ እንዲህ ነው የሚያኖረው። ኢየሱስ ጌታ ነው። እና ሄድን። አለቀ ፕሮግራሙ። በጣም ደስ የሚል ጊዜ ነበረ። ከዛ ወዲያ እንዳልኳችሁ ባለቤቴ ልጆቼን ይዞ ሄደ። እኔም ተከትየው ሄድኩኝ። ተምረን ታጥቀን እግዚአብሔር ረድቶን ይህን ቤተሰብንም አይተን ብዙ ተጠቅመን በቃ ይህ ምንናፍቀው ታምር ምንናፍቀው የእግዚአብሔር እንቅስቃሴ በአይናችን አይተን ዳሰ ነው ተነክተን በቃ እግዚአብሔር ብዙ ነገር ጨምሮልን ሄድን። ወደ ኖርዌይ እንደሄድን ቀውጢ ሆኗል። ነገሮች ተዘጋግተዋል። ልጆቼ ግብት እንዳሉ ትምህርት ተዘግተዋል። ቤት ውስጥ ጠበቁኝ። ገባሁኝ። ከሁለት ዓመት በፊት ስራ አፕላይ ያደረግኩት ተማሪ ያለው ፕራክቲስ ሰራበት የነበረ ትልቅ ሆስፒታል ነው። እንጠራሻለን ብለውኝ ሁለት ዓመት ትዝም ብያቸው አላቅም። ደወሉ። ምን እያሰራሽ ነው ሰሊና አሉኝ። ውጭ ብያለው ቤት ረዲ አራስ ነበርኩኝ። ከዚህ እዚህ መጣ ምናምን እባክሽን ሰው ያስፈልገናል እርጅን ጊቢ በእናትሽ አሉን። ምክንያቱም እዛ ረጅም ዓመት የሰሩት ፈርተው ሁኔታውን አንዳንዱ ታመምኩኝ ብሎ ፎርም ሞልቶ ቤቱ ነው። እና ገባሁኝ ሄድኩኝ። ሃሌሉያ ያህን ዘመን ታስታውሱታላችሁ። በጣም ከባድ የነበረ ጊዜ ነው። ቸርች አንድ ነገር ታደርግ ነበረ። ሳምንት ሳምንት የእግዚአብሔር የኢየሱስ ክርስቶስ ደምና ስጋ እንወስድ ነበረ። አረሳውም ያለውን ዳቦም ቢሆን ምንም ቢሆን በቃ አርጌ ጠብቅ ነበረ። ልጆች ይሄ ዛሬ ኢየሱስን ስጋ እንበላም እንዴ ይላሉ። ለምደውት ማለት ነው። ቀለባችን ነበረ የዛ ጭንቅ ጊዜ ላይ። ሃሌሉያ ኢየሱስ ጌታ ነው። እና በዚህ መሃል ስራ ጀመርኩኝ። ኢንፍሮንት ላይ ነኝ እኔ። እዛ ቦታ ላይ ኮሮና ፓሲየንት ነው የምቀበለው። እኔ ነኝ የምቀበለው ፓሲየንቱን። እኔ ነኝ የምጽፈው። እኔ ነኝ ኪሎውን። እኔ ነኝ ይሄንን። እኔ ነኝ አሲስት የሚያደርጉኝ። ደጅ ያሉ ፍርሃት የለም። ኢየሱስ ጌታ ነው። ከበሽታው ይልቅ ፍርሃት ነው ሰውን የዛኔ ያጠቃውና የፍርሃት መንፈስ ተመቷል። ኢየሱስ ክርስቶስ ጌታ ነው።
የልጅነት መንፈስ አባት አባት የሚል መንፈስ በውስጣችን እንዳለ የዛኔ ለኔ ምስክር ሆነልኝ ፍራሃት ሚባል የለም ሰራይን ሰራለው ወደ ቤት መጣለው ገብቼው ለሰዓት ሳርፍ አረ ጎደለ ይላሉ ጎደሎ ነው ማንንም ሰው መምጣት አይፈልግም ስራ መጣለው ደሞ እኔ ስራዬን ወዳለው ምክንያቱም በምድረ በዳ እግዚአብሔር እንደዚህ አይነት ቦታ ላይ ሲያስቀምጠኝ እግር ለሌለው እግር ስላደረከኝ አመሰግናለሁ ይላልኩ ነው ጫማ ማቀርበው በፍቅር ነው ስራዬን ምሰራው አንድ ቀን ተማርሬ አላቀም ደስ ያለኝ ነው ሽማግሌም ትንሽም ትልቅም መረዳው እግዚአብሔር ይመስገን ይሄንን መገለጥ እግዚአብሔር ሰጥቶኛልና ደስ ያለኝ የተመላለስኩ ስራዬን ሰራ ነበር ፍርሃት የለም በረከት በዛ በድርቅ ዘመን እኔ መቶ ጥፍ አላቀውም የሶስት ወር ደሞዝ ነው ባንዴ የሚገባው የነበረው ኢየሱስ ክርስቶስ ጌታ ነው ከዛ ፓስተር ብዙ ጊዜ መሰክራል ይሄ ቸርች የተገዛው በኮሮና ሰዓት ነው ይላል ለ10 አመት ያሰቡትን እግዚአብሔር አሳጥር አርጎ በተወሰነ ጊዜ እንደከፈሉት እንደገና ደሞ ሺፍቱ ራሱ ሁለት ሺፍት የሆነው በኮሮና ሰዓት ነው ሁልጊዜ እናገራልና በቦታዬ ቁጭዬ ፓስተር ይሄ ቤት ብቻ አይደለም ጌታ እኔም ቤት ገዝቶልኛል ኮሮና ጊዜ እግዚአብሔር የተመሰገነ ይሁን አዲስ አበባ ላይ እኔ ሳልኖር እግዚአብሔር መኖሪያ ቤትን ሰጠኝ ኢየሱስ ክርስቶስ ጌታ ነው በኮሮና ሰዓት ነው ምላችሁ ሰው ያለውን ለመሸጥ ነገሮቹ በሚበተኑ ሰዓት እግዚአብሔር ቁጭ በያለ አረጋጋኝ ባረከኝ ኮሮናን ሳናይ በጣም ይገርማችሁ ነገር ስራ ላይ ትንሽ ከባድ ነበር ብዙ ነገሮች ተዛዞች ህጎች ይመጡ ነበር ከኮሮና ካለፈው በኋላ ይሆን አንድ ነገር ልንገራችሁ እኔ የኔ ወረቀት ወይም መልእክት ሲመጣ የሚቀመጥበት ስሜ ያለበት እንደዚህ መደርደሪያ ነገር አለ እሱ ላይ አንድ ወረቀት አገኘው የኮሮና ሰዓት አልቆ ተከፍቷል መንገዱ ሰው ኖርማል ህይወቱን ጀምሮ አየውና ወይ መርፌውን ትወጋ ወይ ቱጣ ስራ ልቀቅ የሚባላየው ነው እንዴ ይሄ ነገር አሁንም አለ እንዴ አልኩኝ ሳጠራዋት ምክትል አላፊዋን አብረን ነበርን ምንድነው ይሄ ስላት ወይ አላየሽውም እንዴ ዛኔ እኮ ነው አለች እግዚአብሔር ምስክሬ ነው ብዙ ጊዜ ሄዳለሁ በቀን ቢያንስ ቼክ አረጋለሁ ወረቀት አልነበረም ከምን እንደሰወረው እግዚአብሔር አላቀም በቃና እንዲህ አይነት ነገር ሆኖ እግዚአብሔር አሳለፈን ባረከን ጌታ ኢየሱስ ይባረክ ሃሌሉያ የእግዚአብሔር በረከት በዚህ ብቻ አያበቃም ህይወቴ ላይ እንደገና ቀጠለ ትልቁ ምስክርነት ያሁን ምነግራችሁ ነው አምና አንድ ጊዜ 40 ቀን ጾምና ጸሎት ነበረ በዛን ሰዓት እጾማለሁ መሃል ላይ አንድ ህልም አየሁ ብዙ ጊዜ ፓርትነር ጋር ለመሰክር ፈልጌ ብዙ ነን ለሊቱን ሙሉ ቁጭ ብሎ ነው የሚያገለግለን ጌታ ኢየሱስ ዘመንህን ይባርክ ሃሌሉያ እና እንትንላለው አስባለው ልናገር ፈልግና ምናልባት ብዙ አለ ደሞ ብዬ ዝምላለውና ሳልናገር ስላልፍኩት ህልማ ያለው ይመስለኛል እዚ መጥቼ ወገቤን አመመኝ ብዬ የሚልም ጽሑፍ አጽፌ ቆም ያለውና ፓስተር ይመጣና ያየውና ምንድነው አለኝ አይ ወገቤን አመመኝ ነው ስለው እዚ ላይ ትውልድ አለ ነቃበይ ሰሊና ብሎ ሳይጸልይልኝ አለፈ ይሄ ነገር ብዙ ጊዜ ያሳስበኛል ወይ ጉድ ምንድነው አልኩኝ እኔ አመመኝ ብዬ ነው የሄድኩት እሱ እግዚአብሔር ያለውን ነግሮኝ ሄደ ማለት ነው ቀጠለ 21 ቀን ጾም ጸሎት መጣ በዛን ሰዓት እየጾምኩኝ በሚገባ በቃ በጣም ኮንሰንትሬት አድርጌ የቸርች ፕሮግራም እየተከታተልኩ በመጾምበት ጊዜ ሁለት ሳምንት ከጾምን በኋላ ውስጤ ባዶነት ተሰማኝ ምንም ነገር እንደሌለ በነገራችን ላይ ፓስተር አሁን መጻፍን የጾም ተግባሮት የሚለው መጻፍ ሳነብ ገባኝ ያ ምልክት የዛኔ ግን አዝኜ ነበርና አሁን ገባኝ እና ምንድነው ይሄ ነገር ዋይ ለምን እንደዚህ ተሰማኝ እግዚአብሔር እንደሌለ መጾሜ ከንቱ እንደሆነ ብቻዬን እንዳለው በቀባዱ አርጓ ሳየኝ ወጣ ወደ መኝታ ቤቴ በሬን ዘጋው ተንበረከኩኝ አለቀስኩኝ ምንድነው ይሄ ነገር ጌታ ሆይ ማለት እግዚአብሔር ለካሳይተውም ኢየሱስ ክርስቶስ ጌታ ነው በቃ ወዶናል ሃሌሉያ ሰሊናን እስከ መጨረሻው አይቶ የተቀበላት ጌታ የወደዳት ያከበራት ያጸደቃት ሃሌሉያ የዛኔ ባዶ ነገር ተሰማኝ ከዛ እየጸለይኩኝ ያለ እንቅልፍ ልበለው ቪዥን ልበለው አላቀም ተኛሁ መንጣፉ ላይ ከዛ አንድ ነገር መጣ 10 የሚሆን ሻንጣ ይዘን ከልጆቼ ጋር ቀጥታ ከኤርፖርት ደክሞን እዚ ቸርች መጣን የዛኔ የማየው ማለት ነው በጣም ደክሞናል እዚ ያሉ አገልጋዮች ይደነግጣሉ አሁን ነው እንዴ ከኤርፖርት የመጣችሁት አዎ በቃ አረፉ አሁን ፕሮግራም ሊጀመር ነው ይሉናል ቁጭ ብለናል
بروغرام ليجمر يتأبقن انقل فو السادن انيم لجوتي كذا بدك سل بسلام قوي لال باستر سيكاكم هتي سي ولو تاقوشي ما تجين دقنا سي مسال سما من نكاتشو بياس نسونيس نكمون يال مارد نال سمواتشو رستوينو ايال كوني يال باستر زون بسلام قوي لو شنينا لجوتشن نفل لقالو على يسوس جيتانو هاليلويا واتات لجوتشن وست أسقابو لنيا لهي مدرك جروا برن دالون واندرسان دم وادرقو زاهل ملاي قبوسي بال ناي سالينان چم كيبيا له كالجوشقا يسوس كرستوس جيتانو هزابك أتنسي چالون قريا كنكر في تنس حاسب زونة غري نورال في طولاي بيه يت ارار ركوين سقابا أيينينا ساقاو هال للش تات أبيا لين بزيقابا كل عندو هاگينيو تات أفكوين ناي قوش بيا لين قوش عالكوين هاليلويا يسوس كرستوس جيتانو هاليلويا يسوس كريستوس جيتانو فكان كهوين دس هالين آها ألقين بايجا بانيم كسيهير سرا لاينو بكا سلزي ودي توبي أمهيد على بين ماشليد سامر نومي ماشين سرا تاني أمنين لجوتش مالون على بيتين مسرا ما يتبك على بين everything ما مشاشة على بين سامر النهيد تبالة لجون أسر تكيد قرط كوني أوني على فامتنو من غراش يالوت لجون أسر تكيد قرجة بمتبابك لا جاله ولا تكنسيك أروه وهلا بيتي عدي ساسا متى نوع هنا نهيد من دينو دينو بلو أسام ماي مكنات متى الكون كتاوي هلمو كأنت كونه أني بس قال من زي فاي تادر قالو أنت راستك قبله النجار فيه ملس كون تكيتو ملس كون مكفلون كفيه ملس كون سنة على فسنة أسر نها سيلاي بهلا بيتي من يسرانو سلو تكيت يا يولا شنو على وديت ودا عدي سابا شي يسوس كريستوس جيتانو تكيت قرت أنا هيدوالن أوكي أهون جن يالك أساعات رينكم مني دالنا ونديل النار عنو لجوش تم بتوصلو أي عندها متزا هنچ من دم متفلقيو النسوم دم موزا بحالاتشون النسوم يمارا لو يجزاير النجار هيدو عندها متك متوالن يسوس كريستوس جيتانو لما متعت بلاس ماينس من السويج يجزاير رتون عندها متك لجوش يجا من مساي قول بين زيت مارو لجوش علن بزي محال اغزابير اندك قالو نو يزلالم اجنداو بمنم نغير ايقير متاهوين شرچا تند مارق جمركوين امطالو عارف اود بقى دسميل اني لاني نغرياچو الله زي بوتا اندي مگنيت نورمال ادلم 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 يتم بوتا ادلم لايتوبيا اغزابير يادرغو مرات يتم عالم لا يلم اه سم بلاچو شرچ اندات متو اندات متو كيتا ررتواچو نو نيا برك أчин بيوتيوب سنايا أчин كأنا لين سن مت أقول إنه سلام على تنفل قالوا إنه نم نم ناق آه بيوتيوب سلام من نايا أчу نا هي تنادلة نورمال نجار أدلة نورمال نجار كم سلا أчу سليو سهير برهان بيسات أчу نورمال أدلة نا مت شيء بتعم دسبلو ينام مت أو واقع بمقفل نم مت أو واقع سلا أчу تلقو واقع أدلة مجن لجو شيء ميزلين سوي اللهم قام قام شجر سلا اللهم باشو بس ذا بس يالكم مت علىو higher life تجمعه يسوس كريستوس جيتانو سنتاچو تمراچو على علاقم لكن هي مدلنو هاليلويا يسوس كريستوس جيتانو higher life تجمعه بيتكسيان الدل ستاچين هولت لبونكوين مقرات الفلغم دالكواچو منفساي نغر قلد ادلم انا يمچني هون زاري متاو نغ قرو ليل هون يالكوين جيتا يسوس يباركات قرتا سميشن بتقراو نافقوتيه اني متشنيون كلجوش غا صلات ارا اغزابير يرداشال صلي نصلي يالن تجمري عليكي هاليلويا هزا جمركوين سنيو سنيو نو تمرت ساعات نو اني دويي ادلم زاري كو سنيو نو تمرتي تشارشات تيجم من دي يالو يدولو لجوچين ميزو بيسنيو يمطال اغزابير يازاجاجال لجوش بمياز غداي سالتشجر اغزابير ررتوين منغر تزكتوبيني قاي مسلني على عند كان ورادي ساعات واللفبني هي كمان جدو سراغا قال هنا جن إخزابير رتون عندك أنسالكم تماركون higher life. آو higher life من مار مالت كإخزابير قام أوراتنا. يسوس كريستوس جيتانو. ديبلي على الجبام دلون إخزابير يسات أشال. باستر بتأم برتون دمي سراب بتوالون ماستاتك عندما يفلك بزيبه ما ترى شو زمان طول الدماس نسان عندما يفلك سلامك إخزابير يرد أشال. تاعينو تلا شو دلون بياس والله. higher life مالت من اللي بلاشو بقى تياك يلم زي مدر لا تياك يلم هالليلو يا يسمايون من قد يايه تهدى الله جب جب عايز قومه
ኡታ ያስቆመ ችግር ያስቆመ ታክሲ ያስቆመ ነገሮች ያስቆመ ትዳራ ያስቆመ ሃሌሉያ ሃየር ላይፍ ስማር አንድ ነገር ገባኝ እንዴ ምን ኖረው ለካስ ኖርየም ኢትዮጵያም አይደለም እግዚአብሔር ጋር ነው ሃሌሉያ ሃሌሉያ ኖርዌም እደም እግዚአብሔር ጋር ነው ምን ኖረው በቃ ሃሌሉያ በብዙ ታጠቀን አፈጣጠራችንን አወቀን ለምን እንደተፈጠረን አወቀን ሃሌሉያ ኢየሱስ ክርስቶስ ከምን አዳነን ጌታ ነው ሃሌሉያ ኢየሱስ ክርስቶስ ከምን አዳነን እንዴ ከሆነ በሽታ አረ አይደለም ኢየሱስ ክርስቶስ ጌታ ነው ያብርሃን ያገኛችሁ እኔን ያብርሃን አገኘኝ ስመጣ ከእግዚአብሔር ጋር እንደሚያወራ ሰው ነው የምመጣው ሃሌሉያ ፓስተር ላይ አይደለም መጣው ክርስቶስ ቆሞ ለንዲኖ ሰሊና ይፈጠርኩሽ ይሄ ነው ያንቺ ህይወት ይሄ ነው ነገሩ ይሄ ነው ጅማሬው ይሄ ነው ፍጻሜው እያለ እየመራኝ ደስ የሚል በቃ በደስ የሚል ሳይታወቀኝ አሁን ሃየር ላይፍ ልንመረቅ ነው ደሞ በቅርቡ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ለያከብረን ነው ሃሌሉያ ቆብስን ጭን እግዚአብሔር ለየት ያለ ቅባት ሊጭንብን ነው ትውልድ መሃል ያሰማራን ነው መፍቴል ያረገን ነው ያሃ ነው የገባኝ አሁን እሱን ተመረን ጨረስን ጌታ ኢየሱስ ዘመንህን ይባርክ ሁሌም ነው ምባርክ እንደ ተባረክ ዘመንህ ይለቅ ሃሌሉያ ሃሌሉያና ይሄንን ተማርኩኝ አላበቃም ያ በህልም ያየሁት ያ ደክሜ የመጣውበት ነገር ዝም ብሎ አይደለምና ትምርት ይሄ ሃየር ላይፍ እየተማረን ይያለ አንድ አዋጅ መጣ የቃሉ ሰረገላ አረ ኢየሱስ ጌታ ነው አልኩኝ እንዴ አው እንትን ይቀይራል እግዚአብሔር ላንድ ሰው ሲል ያገርን ህግ ይቀይራል አሜን ይሄንን መኑ ምንም ችግር የለበትም ቤተክርስቲያን ደሞ ጸልዩበታል ምን ይበታል እኔ ሲጠብቁ ነበር መጣሁኝ እኔ ተሳፈርኩኝ ሃሌሉያ ብሉይ ኪዳን እንደድሮ አይደለም ኢየሱስ ብሉይ ኪዳን እንደድሮ አይደለም ዘፍጥረት እንደድሮ አይደለም ኢየሱስን ይያየው አነበብኩት ኢየሱስን ይያየው ሙሴን አላየውም ኢየሱስን ጌዲዮንን አላየውም ኢየሱስን ሳምሶንን አላየውም ኢየሱስን መላእክትን አላየውም ኢየሱስን ብርሃን ሆነልኝ ይሄው ደርሰናል እንግዲህ ዳዊት ጋር ደርሰናል እግዚአብሔር የተመሰገነ ይሁን ቆሮንቶስ ጋር ደርሰናል በቃ በብርሃን ነው ይሄ ብሉይ እንዲ ነበር ምናምን ቀርቷል አሁን እንዲ ያለን ያነበብን ብርሃኑን ያሳየን ጌታ ረርቶን ሃሌሉያ ይሄ ከሃየር ላይፍ የመጣ ሪዛልት ነው ጌታ ኢየሱስ ይባረክ አሁንም አላበቃም አዲስ ነው ምህረቱ ሃሌሉያ ሊሊ እንዳለች አይደክሞ መባረክ ኢየሱስ ክርስቶስ ጌታ ነው በዚህ የተደነኩኝ ጌታ ኢየሱስ ይባረክ እግዚአብሔር አመሰግናለሁ እነት አባት ነው አባት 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 እኔ በስጋ ደግ አባት ስላሳደገኝ አባትነትን እረዳዋለሁ አባት ነው ኢየሱስ ሃሌሉያ እግዚአብሔር አባት ነው እና ደሞ ፓስተር አዲስ ነገር ደሞ ይዞ መጣ አሁን ትዳር የሚፈወስበት ጊዜ ነው እና የትዳር ትምህርት ደሞ አለን ሃሌሉያ ዴ አልኩኝ በቃ ደሞ ለማር ነው ሆናው አየ አጥራችን ላይ ሰባራ ነገር ይሆነ የጎደለ የፈረሰው ነገር መጠገን ይፈልጋል እግዚአብሔር ጎዶሎ ምህረት የለው ኢየሱስ ክርስቶስ ጌታ ነው ጎዶሎ ምህረት የለው ጎዶሎ ምህረት የለው ሃሌሉያ ሃሌሉያ ማለት ልክነን ባልንበት በቆምንበት ፈርሷልኮ ነገሮቹ ፈራርሰው ልክነን ብለን በቆምንበት ነገር ላይ እግዚአብሔር ገፋ ያደርግና እሱ ሙላት ይሆናል ሃሌሉያ እና የትምህርት ሲጀምር በጣም ደስ ብሎ የመማር ጀምር ባለቤቴ እንደወልኩለት ለመምጣትም ፕሮግራም አላርግም ሲጀምር የግል አሁን የራሱን ስራ ስለሚሰራው ስራውን ሪፕሌስ የሚያደርግበት ሰው ፈልጎ ምናምን በዋጋ ነው የሚመጣው ነው ተመቸው ሰው ብድግ ብሎ ሊመጣ ያየናል ይመላለሳል እግዚአብሔር ይባርከው በረከቴ ነው በቃ አንተ አስተምረኝ ገባኝ ብርሃኑ መጣልኝ ኢየሱስ ክርስቶስ ጌታ ነውና ተማርስኪ ካለፈህም በዩቲዩብ የሚገርም የትዳር ትምህርት ጀምረዋል አልኩት ኦሬዲ ከዚሁ ትምህርቱ ለሁሉም በሚሰጠው ትምህርት ላይ ጥያቄ በቃ እየፈረሱ ሄዱ እዚህ ላይ ዕውቀት ሆኖ የተቀመጠ ተመ ብሎ ማይረባ ዕውቀት ሁሉ ፈርሷል እና ተማርን ቃል ኪዳን ማደስ እንደሚደረግ ቤተክርስቲያን አወጀች which is good እኔ ግን ባለ የለም ከዛ ድንገት ቤተክርስቲያን ቀኑን በወሰነች በማግስቱ ባለ ይመጣ
እንዴ አረ ኢየሱስ ጌታ ነው አሁን ደሙ ሊሞሽረን መጣ ሃሌሉያ ቀዳዳችንን ሊሞላ እኛ ስደት ላይ ነው ተገናኘነው ሃሌሉያ አልተማርንም የትዳር ትምህርት ምንም አልተማርንም አልተማርንም ራሱ አሽቶ ነው ትምራር በቃ እግዚአብሔር ራሱ አባት ሆኖ የጎተተ መካሪም የለም ቤተሰብም እንደናንተ እዚህ ሀገር የለም ምን ጣራው አባት አጎታ ክስ የለንም ተጣላን ብለን በቃ ፋይት ነው ዛው ኢየሱስ ክርስቶስ ጌታ ነው እና እንደዛ ነው ትዳር ዛ ብዙ ስለማቀው ነው ግን እግዚአብሔር መልካም ነው እግዚአብሔር መልካም ነው በነገር ሁሉ እግዚአብሔር መልካም ነው እዛም እግዚአብሔር አለ ቀድካማችንን ክፍተታችንን ያል እዚ ሰው ካላችሁ ምናልባት በሰው ይመጣ ይሆናል እኛ እዛ ራሱ ይመጣል አሜን ተመለስ ይላል ይቅርበል ይላል ተማር ይላል እንዲያርግ ብሏል ትዳር ደሙ እንደማይበተን ትልቁ መረዳትን ውስጣችን ደሙ ያስቀምጣል ፈራለን እግዚአብሔርን ባይመቸንም ዝም ብለን በቃ የጨቃጨቀንም ነው እንደዚህ ነው ብዙ ትዳር እግዚአብሔር ረዳን መጣ ባለቤቴ በቃ አንድ አዲስ ሙሽራ በሻቀሚ ስንፈልግ ሃሌሉያ ለስንፈልግ በነገር ሁሉ እግዚአብሔር ረድቶን ልጆቻችንን አስቀምጠን ጌታ ረዳን እዛ ፕሮግራም ላይ ተገኘን እግዚአብሔር ድንቅ ነገር አደረገ ፓስተር ስታስተምር እንዳስተማር ያልነበር ከሚያስተማርኩ እንደ አባት ነው ይህ እንደ አባት ነው የሰማው እርግጠኛ ነኝ ዘይ ነበራችሁ አባት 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 ይሄ እግዚአብሔር አባት ሲያወራ እንደሆነ ነገር ሆኖ ነው እኔ ውስጥ የሚገባ የነበረው ስለ ወንዶች ነው መጀመሪያ ሲናገር የነበረው ትምርቱን ያወራው እንደያውን አስተር ይቅርታ እናት ስለ ወንዶች ነበረ ማለት የየራሳችንን ነገር ይነግረን ነበረ ጊዜ አጠረኝ እንደውም ይያል እንጂ ብቻችንን ሩት ሴቶቹን በታገኝ ፓስተር ደሞ እናንተ ወንዶችን ለማግኘት ብሎ ነበረ ግን በዛም ሆኖ እግዚአብሔር ስለ ወንዶቹ ስታወራ እኔ ብዙ ነገር ጣልኩኝ እዛ ላይ ኢየሱስ ክርስቶስ ጌታ ነው ልክ አልነበርኩም አልኩኝ እኔ እግዚአብሔር እንደ ፈቀዳ ሴት አልነበርኩም እኔ ቤተክርስቲያን እንደ ተጠነቀቀላ ሴት አልነበርኩም ሃሌሉያ ምክንያቱም በቃ ታየኝ የባሌ ነገር እንደ ቤተ ክርስቲያን ክርስቶስ እንደወደደኝ እንደ ተጠነቀቀልኝ በረከቴ እንደሆነ በቃ እሱ ለኔ ጌጤ እንደሆነ ገባኝ ሃሌሉያ በቃ ይቅርታ በሉ ሳትል ነው ጠጋብዬ ይቅርታ አልኩት ይቅርታ በቃ ዝርዝሩስ መግባት አያስፈልግም ይቅርታ ሃሌሉያ ፈውስ መጣ የእውነት ፈውስ ስለማናቀው አይደለም ቤተክርስቲያን እንደዚህ ትሁን ሚስት እንድትሁን ሰምተናል አንብበናል እኔ ራሴ ሳነበው ያን ምራፍ የሱን ነበር ማነብለት እንዲ ብሏል እኮ ለምን እንዲ አልሆነም ልነበረ እርግጠኛ ነኝ እሱም እንደዛ ያነበው ይሆናል አሁን ግን ወደ ራሴ ተመለስኩኝ ሃሌሉያ ምክንያቱም የከፍታ ህይወት ስማር እኔ እግዚአብሔር አለኝ ለምን እንደተፈጠርኩ እግዚአብሔር ለምን እንደፈጠረኝ ማለት በቃ እኔ እግዚአብሔር ቅድ ነኝ የቅድሰው ደግሞ ሃሌሉያ እግዚአብሔር ባሰመረው ውስጥ ነው የሚሄደው እንደዛ ነው መንገዱና በጣም እንዳልኳችሁ በጣም ይቅርታ አልኩኝ ደግሞ ተወራልን የኛን ደግሞ ተነገረን በኢየሱስ ስም እንትን ነበረ ይሄ ምንድነው ፈውስ ነው የነበረው ፈውስ እኔ በምን ይሃል አንደርስታንድ ያንን መንፈስ ቅዱስ ገለጸልህ አላቅም ፓስተሩት ብትነግረኝ አይደንቀኝም ማለት ይችላል ሴት ናት ይሄ ክፍተት አንተ ስትናገር በቃ ፈውስን የነበረው እግዚአብሔር ፈወሰ በቃ ፈወሰ ክፍተት ምን ጌታ ኢየሱስ ይፈውሳችሁ እህቶች እዚህ ያላችሁ በብዙ ነገር የቆሰላችሁ ልባችሁ ያዘነ ካለ እግዚአብሔር ይፈውሳችሁ በቃ ፈውስ ሆነልኝ በጣም ደስ አለኝ እኔ ትዳሬን በቃ ወደድኩት ልክ እንደ አዲስ ሙሽራ ነው አሁን ናፍቀኛል በጣም በቃ ይመስለኛል ልጆቼ ይወድ ነበርም ይመስለኝ ባሌን ወደዋለሁ በረከቴ ነው እግዚአብሔር ለኔ ሰጠኝ በረከት ነው ዘመኑ ይባረክ ብዙ ነገር ገባኝ በቃ እግዚአብሔር ፈውስን አደረገ ጠገነን ቅጥራችንን ሰራ አመሰገነን ብዙ ምስክርነቶችም እዛ ሰማን እዚህ ኖራሉ ባሌና ሚስቶች ብዙ አገኘን አብረን ስንመጣና ስንሄድ ብዙ የሚያስደንቅ እግዚአብሔር ነገር እየሰማን ደሞ ተመለስን ጌታ ኢየሱስ ይባረክ ልጆቼ ሶስት ልጆቼ እዚህ ያሉ እዚህ ቸርች እነዚህ ወጣቶች ጋር ወይም እነዚህ ታዳጊዎች ጋር እየሄዱ ነው በቃ በሚገርሙ ኔታ እግዚአብሔር እየረዳቸው ነው
هاليلويا يتمارونو زابيرين النجار عدر رجلن زابير ملكام النجار عدر رجلن آهون دمو على بكام مكنياتهم زابير هاي بكام ما بلونو ميواركوني دليلي مزمرنوني ما مسجنو قلت أنياني هنن مسجنا عمت سيازجاجك زابير من يجين دمك أربع سلام ياكنو هنن يازجاجو آهون دمو كذيبو هلا دمو بزونا جرا قلت أنياني زابير يردان يالمت علو اسكهوني علو هنو قلت أيه سو زمنا تشوني وارك هاليلويا